سلام سلام የተወደዳችሁ ወገኖች በመላው ዓለም ላይ ሆናችሁ አገልግሎታችንን የምትካፈሉ ወዳጆቻችን የጌታ ጸጋና ሰላም ይብዛላችሁ ይልኩኝ ዛሬ ወደ እናንተ ጋር የማደርሰው አንድ መልእክት ቢኖር ባለፉት ቀናቶች ውስጥ በለቀቅነው ማስተዋቂያ መሰረት የመጀመሪያ ዙር በነጻ ዝማሪያቸውን የራሳቸው እግዚአብሔር የሰጣቸውን ስጦታ የሆነ ኦሪጅናል መዝሙሮቻቸውን የሰራንላቸውን ወገኖች ዛሬ ባርከን ፕሮግራማቸውን ለማስጀመር በቤተ ክርስቲያናችን በነበረን ፕሮግራም እጅግ ደስ በሚያሰኝ እግዚአብሔር በከበረበት ብዙዎች በተጽናኑበትና በተበረታቱበት ሁኔታ ዛሬ አከናውነና ሁለተኛ ዙር ተመዝጋቢዎችን እንደገና ለመቀበል የመጀመሪያውን የመዝገባ መርሃ ግብር በማከናወን ፕሮግራማችንን ያደረግን ሲሆን በዚህ ውስጥ ከብዙዎች ወደ ነጋ እየደረሰ ያለ ዲያስፖራ የሆኑ ወይም በተለያየ ዓለማት ውስጥ ነዋሪነታቸውን ያደረጉ ወገኖች የዚህ ድል ተጠቃሚ የምንሆንበት መንገድ ይኖራሉ ብለው በጠየቁኝ መሰረት አው የሚል ምላሽ እና አደራረጉን ደግሞ በማስተዋቂያ እንደምነግራቸው ለተወሰኑት ገልጬላቸው ነበር። ስለሆነም በመላው ዓለም ላይ የሚኖሩ በተለያየ ቋንቋ መዘመር የሚችሉ ግን እድሉና አጋጣሚውን አግኝተው በዚህ አገልግሎት ውስጥ እግዚአብሔር የሰጣቸው ስጦታ ለብዙዎች በረከት ማድረግ ያልቻሉ ወገኖች በየትኛውም ዓለም ላይ መሆናቸው ብቻ ሳይሆን በየትኛውም ቋንቋ መዘመር የሚችሉበት እድል ስላለ ስክሪኑ ላይ በመታገኙት በዚህ ቁጥሮች በመደወል በቴሌግራም ዝማሪዎቻችሁን በመላክ እንደዚሁም የዚህ ቲም አስተባባሪዎች የሚሰጧችሁን ቀጣይ ዳይሬክሽኖች በመከታተል በመስማትና በማከናወን የዚህ ድል ተጠቃሚዎች መሆን ትችላላችሁ። በኢትዮጵያ ዙሪያ ያላችሁ ወገኖች ቦታ ርቀት ላይ ያላችሁ ወገኖች ይሄንኑ መንገድ መጠቀም ትችላላችሁ። በአካል መጣችሁ ደግሞ ከቪዲዮ ጭምር ፕሮግራማችሁ እንዲሰራላችሁ አገልግሎታችሁ እንዲደርስላችሁ ዝማሪያችሁ እንዲከወንላችሁ የምትፈልጉ ወገኖች በአካል በመምጣት በእነዚህ ቁጥሮች አስቀድማችሁ በመደወል ፕሮግራም መያዝና የዚህን ቲም አስተባባሪዎች አግኝታችሁ የነሱን ምክር ተከትላችሁ ይሄንን እድል መጠቀም ትችላላችሁ። በዚሁ አጋጣሚ የቁጥር 2 ወይም የፓርት 2 መዝገባዎች ዛሬ ስለተጀመረ ስክሪን ላይ በመታገኙት አድራሻ እየደወላችሁ መመዝገብና ፕሮግራም ያስ ይችላልላችሁ ጸጋይ ብዛላችሁ። ከዚሁ ጋር ተያይዞ የመጀመሪያው ዙር ዛሬ በየቀኑ 22 ከዛሬ ጀምሮ መለቀቅ ሲጀምር በፓስተር ካሳሁን ለማ ዩቲዩብ ቻናል መለቀቅ ሲጀምር ሰብስክራይብ በማድረግ ቻናሉን በመቀላቀል ቪዲዮዎችን ላይክ በማድረግ ለብዙዎች ተደራሽ እንዲሆን ከኛ ጋር አብራችሁ እንድትሰሩ ሳሳስብ እና በጌታ ፍቅር ስጠይቅ ከዚሁ ጋር ተያይዞ በዚህ ፕሮግራም መዝሙሮቹ ሲለቀቁ በዚህ ቻናል
መዝሙሮቹ ሲተላለፉ ለአንድ ሳምንት ያህል የሚቆይ አንድ ሳምንት ጊዜ ሰጥቷል ያንዳንዱ መዝሙር ከዛ በኋላ የበለጠ ቪው በሳምንት ቆይታ ባለው የእይታ መጠን አንደኛ የሚሆን ወይም ሁለተኛ እንግዲህ እግዚአብሔር ስፖንሰሮችን ከሰጠን እስከ ሶስተኛ ድረስ የሚدرس ቪው ያላቸው ወገኖች በነጻ መዝሙር ተሰርቶላቸው የቪዲዮ ክሊፕ ተሰርቶላቸው ይበረከትላቸዋል የዚህ ተሸላሚ ይሆናሉ ማለት ነው ስለዚህ ይሄንን ደግሞ አገልግሎት ማገዝም አብራችሁንም በመቆም ከኛ ጋራ እግዚአብሔርን ጸጋ ለማበረታታት ምድሪቷን በእግዚአብሔር ጸጋ ለመሙላት የምትፈልጉ ወገኖች ለተደውሉልን አብራችሁም ልትሰሩ ትችላላችሁ የመረጣችሁትን ዘማሪ እንዲሁ ደግሞ ለታግዙ የምትችሉበት አክሰስ ስላለ እነሆ ብለን እድሉን ከፍተናል ጸጋ ይብዛላችሁ ወዳችኋለሁኝ ሻሎም